ሄሮድስ ሞቶልሻልና ወደ ናዝሬት ወደገላ ተመለሻላት። ድንግል ማርያም ደግሞ ሰላምና ረፍት ያገኘሁት ኢትዮጵያ ስለሆነ ይህን ቦታ አለቅም አለች። ይሄ ነው ለእኛ ለኢትዮጵያኖች ሴቱ አልሄድም ማለቷ ለእኛ ጥቅሙ ይሄ ነው። አልሄድም አለች። እረፍትና ሰላም ያገኙበት ኢትዮጵያ ስለሆነ ፍጹም አልንቀሳቀስም። መልአኩ ቅዱስ ገብርኤልም ከዛ ውጭ አቅም ስለሌለው አቆመ፣ መናገር አቃተው። እንግዲህ ዘካርያስንማ በመቅደሱ እያጠነ እያለ መጣና ዘካርያስ ወንድ ልጅ ትወልዳለህ አለው። አሁን ካረጀሁ ከአፈጀሁ በኋላ ወንድ ልጅ ትወልዳለህ የምትለኝ እንዲያው የማይሆነውን ይሄን ነገር ትነግረኛለህ አለ። እውነተኛውን የሆነ የእግዚአብሔርን ቃል ተጠራጥረልና ይሄን ልጅ እስከሚወልድ ድረስ አንተ ድዳ ትሆናለህ አለው። 9 ወር ከ5 ቀን ዘካርያስ ድዳ ሆነ አይደል የሚለው። እመቤታችን ግን እንደዚያ ማድረግ አይችልም። ድንግል ማርያም ማለት ከፈጣሪ በታች ከፍጡራን በላይ ስለሆነች ቅዱስ ገብርኤል ምን አረገ? አፉን ዘጋ። ስለዚህ ድንግል ማርያምን አሳምኖ ወደ እስራኤል የሚወስድ አንድ ሰው ያስፈልጋል። ምን አይነት ሰው? ከገብርኤል የሚበልጥ ገብርኤል አፉ ስለተዘጋ ከገብርኤል የሚበልጥ አሳማኝ ሰው ይፈልጋል። ያ ሰው ደግሞ በዛን ሰዓት የነበረው ልጇ ብቻ ነው። ከገብርኤል የሚበልጥ በዛን ሰዓት ያለው ማን ነው? ልጇ ብቻ ነው። ስለዚህ ያ ህፃን ልጅ ነው መናገር የጀመረው። ኢትዮጵያ የአስራት ሀገሯ የሚያሰኛት በጣም ረቂቅ ጥበብ ነው። ጌታችን እኮ ገና በህፃንነቱ በ2 ዓመት እኮ ነው መናገር የጀመረው ለእኛ ለኢትዮጵያኖች። ምን አላት? እናትና አባትን አክብሮ የሚለውን ህግ የሰራው እሱ ስለሆነ እናቱን አክብሮ ምን አለ? እናቴ ሆይ አላት፣ ወደ ናዝሬት እኔ ወደዚህ ዓለም የመጣሁት ትንቢተ ነቢያት ልፈጽም ነው እንጂ ኢትዮጵያ ውስጥ ተደብቄ ልቀመጥ አይደለም አላት። አሳመናት። ትንቢቱ ምንድን ነበረ? እግዚአብሔር እስከ ንጉሱ ትንቅድመ ዓለም ወገብረ መድኃኒ ተማእከለ። እግዚአብሔር ከዓለም አስቀድሞ ንጉስ ነበረ ወይም ንጉስ ነው አይደል? በምድር መካከል እርቅን አደረገ ወይም መድኃኒት አመጣለን። የምድር መካከል ምላት ቀራንዮ ነው። ዓለም ሄዳ ነው በክርስቶስ ደም ነው አይደለ? የተሰቀለው ቀራንዮ ነው። ስለዚህ ደሜን የማፈሰው ስጋዬን የማቆርሰው ቀራንዮ ነው እንጂ ኢትዮጵያ ውስጥ አይደለም። እና ትንቢተ ነቢያትን ስለምፈጽም ወደዛ መሄድ ግዴታችን ነው። ይህን ቦታ ግን ወደሸዋል፣ አፍቀረሸዋል። የዚህ ሀገር ህዝብም ይወድሻል፣ ያፈቅርሻል። እንዲሁም የኢትዮጵያ ህዝብ የአንቺ ፍቅር ይጸናበታ ነኝ አላት። ፍቅርሽ ይጸናበታል። ስምሽን ሳይጠራም አይውልም። ስምሽን የጠራውን ደግሞ ሲሆን አላሳይብሽም። ይሄም እውነት እንደሆነ አማኑኤል ብዬ በራሴ ማርኩልሽ ብሏታል። ይሄ ነው ትልቁ ሴታችን።